ይገርማል። አያችሁ እንዴት እንደሚያጣብቅ የሚገርም ዋን ዴይ ቻለንጅ ማስክ ይዤላችሁ መጥቻለሁ። አንድ ጊዜ ብቻ በመጠቀም ቆዳችንን እንደ መስታወት እንዲያበራ ጽድት ጥርት ማድረግ እንችላለን። ማንኛውም አይነት ችግር ቢኖርበት ከመፍካት ወደኋላ አይልም። ግን አንድ ጊዜ ብቻ ነው የምንጠቀመው። ይዩት ቆዳዬን አልታጠብኩም። አሁን ለአራት ደቂቃ ሳታቋርጡ በደንብ ማሳጅ ታደርጉታላችሁ። ከአራት ደቂቃ በኋላ የተጠቀምነው ግብዓት ቆዳችን ይጠጣዋል ማለት ነው። እንደዚህ ይሆናል ማለት ነው። በአይን የማይታዩ ጥቃቅን ፀጉሮችን ሁሉ ሪሙቭ ያደርግልናል። አበባ የመሰለ ቆዳ ይኖረናል ማለት ነው። እንዴት እንደሚያጣብቅ አያችሁት? ይኸው ፊቴ ላይ ፀጉር ካለ በአይን የማይታዩን እንዳለ ጽድት አድርጎ ያነሳልናል ማለት ነው። ሸፍራ መላጨት ምናምን አያስፈልግም። በተመሳሳይ ሁነት ያበደ ፊታችን እንደ መስታወት የሚያበራ እዩት እስቲ። አይን ያለው ይመሰክራል። ስለዚህ ሰርታችሁ ተጠቀሙ። የተከበራችሁ የቻናሌ ቤተሰቦች እንደምናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበል። በእንደዚህ አይነት መልኩ መጥቻለሁ። ፊት የልቀባ ስለሆነ ነው። ዛሬ ዋን ዴይ ቻሌንጅ አቀርብላችኋለሁ። የሚገርም ነው። አንድ ጊዜ ብቻ ተጠቅመን ቆዳችንን እንደ መስታወት ማብራት እንችላለን ማለት ነው። የሚገርም ማስክ ነው። በተለይ ደረቅ ቆዳ ያላችሁ እህቶች የራሱ በጣም ይጠቅማችኋል። ሞይስቸራይዝ ማድረግ ይቻላል። ወዛማ ከለር ያላችሁ ደግሞ የሚጨመርበት አለ፣ የማይጨመርበት አለ፣ ለደረቅና ለደረቅ ላልሆነ ቆዳ ማለት ነው። እሱን አብራራላችኋለሁ ስሰራ ማለት ነው። ግን ሰብስክራይብ አድርጉ፣ እስኪ ላይክ አድርጉ። ለቤቴ አዲስ የሆናችሁ በሙሉ ሰብስክራይብ እያደረጋችሁ ተቀላቀሉ። የሚገርም ማስክ ነው የምሰራላችሁ። እንደዚህ ፍክት ያለ ጥርት ያለ ጤነኛ ቆዳ እንዲኖራችሁ ይሄኛው አንድ ጊዜ ብቻ ነው የምንጠቀመው። በዚህ ላይ ፊታችን ላይ ያለውን ቆሻሻ ቆዳችን ላይ በአይን የማይታዩ ባክቴሪያዎች፣ በአይን የማይታዩ አቧራዎች፣ በአይን የማይታዩ ብዙ የፊታችንን ቆዳ የደፈኑትን በሙሉ መጀመሪያ በምን እንደምናጸዳ አሳያችኋለሁ። ከዛን ቀጥለን ነው እስክራፑን የምንጠቀመው ማለት ነው። የሚገርም እስክራፕ ነው። አንድ ጊዜ ብቻ ነው የምንጠቀመው፣ ግን ለውጡ ባንዴ ነው። የሚገርም ለውጥ ነው። ስለዚህ ከኔ ጋር ብዙ ነገር ነው የምጠቀመው፣ ግን መነሻው ከቲማቲም ነው ማለት ነው። ቲማቲሙን አሁን አጥቤዋለሁ። ምን አደርገዋለሁ? እቦርሸዋለሁ ማለት ነው። በዚህ ኦኬ፣ በዚህ እንደተለመደው እቦርሸዋለሁ ወይንም እፈጨውና ተመልሼ እመጣለሁ። ግን ቲማቲም ቆዳን ምን ያህል እንደሚያጠራ ዛሬ በአይናችሁ ታያላችሁ። አንድ ጊዜ ብቻ በመጠቀም ፊታችንን ግሎይንግ ስኪን ማድረግ እንችላለን። እንደ መስታወት የሚያበራ ፊት ሊኖረን እንደሚችል ዛሬ አሳያችኋለሁ። ከኔ ጋር ቲማቲሙን በእንደዚህ አይነት መልኩ ፈጭቸዋለሁ ማለት ነው። አያችሁት? ምንም ኮረት ነገር የለውም። ልክ እኔ እንደሰራሁት ሰርታችሁ ተጠቀሙ ማለት ነው። መጀመሪያ ቆዳችንን በምን እንደምናጸዳ እሰራላችኋለሁ ማለት ነው። ስክራፑን ከመጠቀማችን በፊት ማለት ነው። አንድ ማንኪያ ቲማቲም እንወስድና እዚህ ጋር ወተት አለኝ። ወተቱ ላይ እጨምረዋለሁ ማለት ነው። ማንኛውም አይነት ወተት ይሆናል። ኦኬ፣ ኒዶ ወተት ይሆናል። ማንኛውም እኔ አሁን እዚህ ጋር የተጠቀምኩት ወተት ይሄ ነው ማለት ነው። ኦኬ፣ የልጆች ያላችሁን ማለት ነው። ቤት ውስጥ ያለውን የላሞች ትክክለኛውም ፍረሹ ካላችሁ እሱንም መጠቀም ይቻላል። ኤኒዌይ ከቲማቲሙ ከተፈጨው ጋር ይሄንን ጨርሰናል። ወደ ጎን እናደርገዋለን። በዚህ ፊታችንን እናጸዳለን መጀመሪያ ማለት ነው። ኦኬ ኔክስት ስቴፑ ወደ ስራው እንሄዳለን ማለት ነው። እንደዚህ ንጹህ ጎድጎድ ያለች ሰሃን እናዘጋጃለን። ኦኬ የተፈጨውን ቲማቲም በእንደዚህ አይነት መልኩ ሁለት ማንኪያ ይበቃችኋል። ኦኬ ሁለት ማንኪያ ግማሽ ግማሽ አድርጌ ስለቀዳሁት ነው። እዚህ ጋር የምጠቀመው ነገር አለኝ። ግማሽ ማንኪያ ስኳር እጠቀማለሁ ማለት ነው። ስኳር ማንኛውም አይነት ስኳር ይሆናል። ብራውን ስኳር ካላችሁ ብራውን ስኳር መጠቀም ይቻላል። ብራውን ስኳር ከሌላችሁ ግን ነጩን ስኳር እንደዚህ ግማሽ ማንኪያ እንጠቀማለን። ከዛም ግማሽ ማንኪያ የሩዝ ዱቄት እንጠቀማለን ማለት ነው። አሁንም እዚሁ ላይ ኦኬ፣ ግማሽ ማንኪያ የሩዝ ዱቄት ኦኬ። የሩዝ ዱቄት ነው የሚያስፈልገው። ሌላ ምንም የምንጠቀመው ነገር የለም። የሩዝ ዱቄት ከሱቅ ካላገኛችሁ ፍጩት። ኦኬ ለውጡን ለማግኘት ስትሉ እንግዲህ ሁሉንም ልክ እኔ እንደምሰራው መስራት አለባችሁ፣ ስቴፕ ባይ ስቴፕ ማለት ነው። ይሄንን ይሄ
ቆዳችሁ ወዛማ ለሆነ ሰዎች ነው የሚሆነው ይሄ ማለት ነው። አይ ቆዳዬ ደረቅ ነው ካላችሁ ደግሞ ምንድነው እዚህ ላይ የምትጨምሩት? ራሱ ላይ አልመንድ ኦይል፣ ኦሊቫ ኦይል፣ ኮኮናት ኦይል፣ ማንኛውንም አይነት የፊት ዘይት ካላችሁ እዚሁ ላይ ጠብ ማድረግ ትችላላችሁ ማለት ነው። ከዛም ቆዳችሁ ሞይስቸራይዝ ይሆናል፣ የደረቀ ቆዳችሁ ይለሰልስላችኋል ማለት ነው። ሌሎቻችሁ እንደ እኔ ቆዳችሁ ደረቅ ካልሆነ፣ እኔ ድሮ ቆዳዬ ደረቅ አመዳማ ነበረ፣ አመድ ሳጥቤ ራሱ አመድ ነበረ የሚመስለው። አሁን ከጊዜ በኋላ እንደዚህ ስጠቀም በቃ ትክክለኛውን ቆዳዬን አገኘሁት ማለት ነው። ኦኬ፣ አሁን እንደዚህ የምናማስለው ስኳሩ እንዲቀልጥ ነው ማለት ነው። ቀስ በቀስ ስኳሩ መቅለጥ አለበት። የሚገርም ተአምረኛ ስክራብ ነው ብታምኑ ባታምኑ ማለት ነው። ቆዳችሁ ሞይስቸራይዝ የሆነ እህቶቼ፣ እንደኔ ምንም አንጨምርም፣ ቅባት ወይንም ዘይት እዚህ ጋር አንጨምርም ማለት ነው። ኦኬ፣ እንደዚህ አይነት መልኩ ቀስ እያል እናማስለዋለን ማለት ነው። ስኳሩ በደንብ እስኪሟሟ መጠበቅ የለብንም። ግማሹ ላይ ሲደርስ እናቆመዋለን። ምን እናደርጋለን? ከዛ ወደ መቀባቱ እንሄዳለን ማለት ነው። ከነ ሻካራው ሻካራ ሆኖ እንዲቀመጥ አድርጉት፣ አታቅልጡት፣ ግማሽ ግማሹ ላይ ማለት ነው። ቅድም የሰራሁት አለ። ስክራፑን ከመጠቀሜ በፊት በወተትና በቲማቲም የሰራሁትን ፊቴን በዚህ አጸደዋለሁ ማለት ነው። እንዴት ነው ሜካፕ ስንሰራ ፊታችንን የምናጽደው? ማጽጃ አለ አይደል? የሜካፕ ማጽጃ እንደዚህ በጥጥ ፊታችን ላይ ያለውን ቆሻሻ አሁን አሳያችኋለሁ። እንግዲህ እኔ ለስሙ ፊቴን ታጥቤዋለሁ አይደል? አሁን እዚህ ፊት ላይ ምን አይነት ቆሻሻ እንዳለ በአይናችሁ ላሳያችሁ ፈልጋለሁ። በጣም የቆሸሽን መሆናችንን የምናውቀው በዚህ ነው። ቀስ እያላችሁ በዚህ ጥርቅ አድርጉት ከፊታችሁ ላይ። ኦኬ፣ እኔ ይሄ ጥጥ አሁን እንዴት ከሰል እንደሆነ ታዩታላችሁ። በእንደዚህ አይነት መልኩ በወተቱ እና በቲማቲሙ ፊታችንን ጥርግ እናደርገዋለን። ኦኬ፣ ፒውር እንዲሆን ማለት ነው። ውጤቱንም በአንድ ጊዜ እንድናገኝ ነው። ለዛ ነው ዋን ዴይ ቻሌንጅ ያልኩትም፣ ለዛ ነው በአንድ ጊዜ የጠራ የፈካ ከለር እንዲኖረን። እዩት፣ እዩት፣ በእግዚአብሔር እዩት፣ ጭቃው እዩት፣ ጥጡ እንዴት እንደጠቆረ እንድታዩልኝ ፈልጋለሁ። አያችሁ፣ ይሄን ያህል ፊታችን ቆሻሻ ነው። እውነት ጉዳችን እኮ በስማ ይሄው በእንደዚህ አይነት መልኩ ፊቴን አሁን እንትን ብየዋለሁ ማለት ነው። አሁን ምን አደርጋለሁ? እዚሁ ላይ አሁን ኦልሬዲ ጠርጌዋለሁ፣ መታጠብ አይጠበቅብኝም። አያችሁ እንዴት እንደፈካ ሳጥረው ስጠርገው በዚህ ጽድት አለ ፊቴ ላይ የነበረው ቆሻሻ። ቆዳዬም ላይ እንትን ሳይል ቀዳዳውን ሳይደፍነው ከፋፈጥኩት ማለት ነው። ምክንያቱም ስኳሩ ስላለ ሻካራው ስላለ ማሳጅ ስለማደርግ ወደ ውስጥ ቶሎ እንዲገባ ይረዳኛል ማለት ነው። ኦኬ፣ አሁን ደግሞ ያኛውን ስክራፑን እንቀባለን። ልክ ስቴፑን ጠብቃችሁ እናንተ ተጠቀሙ። ይሄኛው ነው ማለት ነው ስክራፑ ማለት ነው። በጣም የሻከረ ነው ስኳሩ። ስለዚህ ምን አደርጋለሁ? ቀስ እያላችሁ እሹት ፊታችሁ ላይ ማለት ነው። ኦኬ፣ ቆዳችሁን እንትን እንዳይላችሁ ቀስ ብላችሁ ማሳጅ፣ ለአራት ደቂቃ ማሳጅ ታደርጉታላችሁ። አራት ደቂቃ ሳታቋርጡ ማለት ነው። የሚገርም ቆዳ ይኖራችኋል። እንዴት ቆዳችሁን እንደምታለሰልሱት፣ እንዴት ፊታችሁን እንደምታጠሩት ዛሬ አሳያችኋለሁ ማለት ነው። ኦኬ፣ በቃ ምንም ማብዛት አይጠበቅባችሁም። አሁን ይሄን ተቀባሁት አይደል? በቃ አሁን ይሄንን በደንብ ማሳጅ ማድረግ አለብኝ በሁለት እጅ። ፍክት ያለ በቃ እንደ መስታወት ያበራ ፊት እንዲኖረኝ ስለምፈልግ ነው። ኦኬ፣ ጸጉራችሁን እንደዚህ ሻሽ እሰሩ። የጠቆረ በተለይ ግንባራችሁ በጣም የሚጠቁር ካላችሁ፣ እዚህ ጋር በደንብ የሚጠቁርባችሁ ካላችሁ በዚህ እሽት አድርጉት። ታያላችሁ፣ ተመሳሳይ ከለር ነው የሚኖራችሁ። ይሄ ራሱ አንዳንድ ሰው በጣም የጠቆረ ነው ግንባሩ፣ ያንን ሁሉ ያጠፋልናል። ኦኬ፣ ለአራት ደቂቃ እንደዚህ ቀስ እያላችሁ እሽት አድርጉት። ሳታቋርጡ ማለት ነው። የሚገርም ለውጥ ታገኙበታላችሁ። ኦኬ፣ አራት ደቂቃ እስኪሞላ ማለት ነው። ስቴፑን ጠብቃችሁ ተጠቀሙ። አሁን ራሱ የፊቴን ልዩነት ማየት ትችላላችሁ። እንደ መስታወት ነው የሚያንጸባርቀው። አያችሁት? ገና ሳልታጠቡ የሚገርም ተአምረኛ ስክራፕ ነው።
እንዲህ ስታየው ተራ ነገር ይመስላል፣ ስራው ግን ኦ ማይ ጋድ የማይታመን ነው። ኦኬ፣ እንደዚህ አይነት መልኩ ለአራት ደቂቃ ማሳጅ አድርጉት። ከዛ ጠፈፍ ሲል በደንብ ይሄንን ውሃ ፊቴ ሲጠጣው ተመልሼ መጥቼ ያሳያችኋል። ቤተሰቦቼ እንግዲህ እዩት፣ እንዲሁ በማሸት ብቻ ፊቴ ላይ አቆይቼው እዩት። አያችሁት እንዴት መጠጥ እንዳደረገው? የተጠቀምኩትን ግብዓት እዩት፣ እዩት እንዴት እንደሚያጣብቅ ያ ሸካራ ስኳር ቆዳዬ ላይ ሟምቶ የሚገርም ለውጥ ሰጥቶኛል። እንግዲህ ገና ሳልታጠብ ቆዳዬ ምን ያህል ብራይት እንደሆነ አይን ያለው ይገምታል ብዬ አስባለሁ። አሁን ታጥቤ እመጣለሁ። ከኔ ጋር ሁኑ፣ ለውጡን አብረን ነው የምናየው። እንግዲህ ዋን ዴይ ቻሌንጅ የተባለው እንደዚህ ነው። ፕሮግራም ሲኖርባችሁ፣ አስቸኳይ ነገር ሲኖርባችሁ፣ በጣም ፀሐይ ውስጥ ውላችሁ ድክም ብሏችሁ ቆዳችሁ ተጎሳቅሎ ካገኛችሁ ጠቁራችሁ አለ አይደል? የአበሻ ከለር ደግሞ ፀሐይ አይወድም በብዛት ቶሎ ነው የሚጎሳቆለው ፊታችንን። ያንን ፊታችሁን በዚህ ማስክ ፍረሽ ማድረግ ትችላላችሁ። ኦኬ፣ ወደ ነበረበት ይመለሳል። በዚህ ላይ ቆዳችሁ በጭራሽ አሁን ይሄ ስኳሩ አይታችኋል አይደል? በአይን የማይታየው በአይን የማይታየን ጥቃቅን ፀጉሮች ከፊታችን ላይ ያነሳልናል። ምክንያቱም እዩት፣ ስኳር ነው እንግዲህ እዩት፣ ያነሳል። ፊታችሁ ላይ በአይን የማይታይ ስኳር ይነሳል ማለት ነው በተመሳሳይ ሁኔታ። እና ይሄ ነው የቆዳችን ጥራት። እዩት፣ እዩት። እሽት አድርጉት ያልኩት ለዚህ ነው። በቃ ጽድት ነው የሚለው ከለራችሁ። በተፈጥሮ በሆነ ነገር ብዙ ነገሮችን ከቆዳችን ላይ እናነሳለን ማለት ነው። አሁን ታጥቤ እመጣለሁ፣ ውጤቱንም አብረን ነው የምናየው። እዩት ቤተሰቦቼ፣ እዩት እንዴት ፊቴን እንደመስት። በስመ አብ፣ በጣም ልስልስ ነው ያለው ቆዳዬ፣ በጣም ወድጄዋለሁ። አሪፍ ነው። እውነትም ዋን ዴይ ቻሌንጅ ዋው! አያችሁት? እዩት፣ በጣም አሪፍ ነው። በቃ ልስልስ ቆዳችን ልስልስ ሲል ነው የሚያምረው። ኦኬ። እና እዚህ ጋር ደግሞ እኔ ሁሌ የምጠቀመው የራሴ ክሬም ነው ማለት ነው። የፈለጋችሁን ሰንስክሬም ምናምን፣ ኦሊቫ ኦይል፣ ኮኮናት ኦይል፣ ኤኒ ኦይል መጠቀም ትችላላችሁ። እኔ በቃ ይሄንን ነው የምጠቀመው። ይስማማኛል የምትሉትን በዚህ ሞይስቸራይዝ አድርጉት ማለት ነው። አያችሁት? በቃ ምን ይፈልጋል ታዲያ ከዚህ በላይ? ጸድቶ ከመኖር ውጪ ምን የሚያስፈልግ ነገር አለ? አያችሁት? እንዴት በቃ ጽድት እንዳለ ቆዳዬ ማለት ነው። በጣም ወድጄዋለሁ። እናንተም ከወደዳችሁት ላይክ አርጉ፣ ሰብስክራይብ አርጉ፣ ሼር አርጉ፣ ብዙዎች ሰው እንዲጠቀም ስለምፈልግ ማለት ነው። በእንደዚህ አይነት መልኩ ቆዳችሁን መንከባከብ ትችላላችሁ ማለት ነው። ቤተሰቦቼ የዛሬ ቪዲዮዬን እዚህ ላይ አበቃለሁ። የነገ ሰው ይበለን። ፈጣሪ ደግሞ በአዲስ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላማችሁ ይብዛ። ሼር አርጉ፣ ላይክ አርጉ፣ ሰብስክራይብ አርጉ። እንደተለመደው ጥያቄ ካላችሁ በኮመንት አስቀምጡልኝ፣ በቪዲዮ መልክ እሰራላችኋለሁ ማለት ነው። ሌላው ስለተከታተላችሁኝ አመሰግናለሁ። ባይ